ጓናደረሰን አባደረሰን ጓናደረሰን አባደረሰን ጓናደረሰን አባደረሰን ጓናደረሰን አባደረሰን ከቁጥር ሰ አላሁ አላሁ ሰላም ሰላም የዲሲና አካባቢ የሙዚቃ አፍቃሪዎቻችን እንዴት ናችሁ? ላመታት የተነፋፈቀን ኢትዮጵያን በአዲስ አመት ዋዜማ ዋሽንግተን ዲሲ ከዘመኞቹ ጋር አዝናኝ ጊዜ እናሳልፋለን። በአዲስ አመት ለኢትዮጵያ እንኳን አደረሳችሁ ይላል። በካልቸር ሃውስ 700 ዴልዌር አቨኑ ሳውዝ ዌስት በስካይሊት ኢንተርቴንመንት የተዘጋጀ ዝግጅት አለ። የኒው ኢየር ኢቭ ማለት ነው ኢትዮጵያ ኒው ኢየር። እዛ እንገናኝ እንግዲህ አብረን ሩቅ ጊዜ እናሳልፍ። መልካም ጊዜ ኖርዳቸዋለን። ቴንክ ዩ ሁሉም ተመልሶ የማፍቀር ነው የልቤን ስማገር ሁሉም ስንጋራ እኔ ተመሽቶኛ ከሀገሬንሽ ጋር። ሰላም ሰላም፣ ጤና ስትልኝ አቢላ ቀው ነኝ። በዲሲ አካባቢ ተገኝቻለሁ። መልካም አዲስ አመት ለማለት መጥቻለሁ። ኤፍሬም ታምሩ ስካልድ ኢንተርቴንመንት ጋር አንድ ላይ ሆነን ቆንጆ ጊዜ እናሳልፋለን። ሁላችሁም ተጋብዛችኋል። I will see you all tomorrow. ወዳችኋለሁ። ቻው። ጌቱን በሶስቱም የናዝሬት ሱቆችና ትዊስት ካፌ እንዲሁም 9th ስትሪት በሚገኘው ሀበሻ ምግብ ቤት የመግቢያ ቲኬቶችን ያገኛሉ። ስልክ 7035055917 እንዲሁም 7035055918 ብለው ይደውሉ።